መዝሙረ ዳዊት መዝሙር 131 አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም ዕረፍትን አልሰጥም። የእግዚአብሔርን ቦታ የያዕቆብ አምላክን ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማ ነው፣ ዛፍ በበዛበትም ቦታ አገኘ ነው። እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮቹ በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይለብሳሉ፣ ጻድቃንህም ደስ ይላቸዋል። ስለ ባሪያህ ስለ ዳዊት ቀብተህ ካነገሥከው ፊትህን አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋን ላይ አስቀምጣለሁና ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋን ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና ይህቺ ለዘላለም ማረፊያዬ ናት። መርጫለሁና በዚህች አድራለሁ። ባልቴቶቿን እጅግ ባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ። ካህናቷንም ደህንነትን አለብሳቸዋለሁ፣ ጻድቃኖቿንም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ቀብቼ ላነገሥኩትም መብራትን አዘጋጃለሁ። ጠላቶቹንም እፍረት አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል። መዝሙር 132 ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራሱ ጀምሮ እስከ ጢሙ በልብሱ መደረቢያ ላይ እስከሚወርደው እስከ አሮን ጢም ድረስ እንደሚፈስ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንዔም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ከዛሬ ጀምሮ ለዘላለም አዝዟልና። መዝሙር 133 በእግዚአብሔር ቤት በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔርን አመስግኑ። በሌሊት በቤተ መቅደስ እጆቻችሁን አንሱ፣ እግዚአብሔርንም አመስግኑት። ሰማይንና ምድርን የሠራ እግዚአብሔር ከጽዮን ይባርክህ። መዝሙር 134 ሃሌሉያ። የእግዚአብሔርን ስም አመስግኑ። እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ። ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ርስቱ እንዲሆን መርጦታልና። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥ አውቃለሁና። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናም ጊዜም መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብፅን በኵር ልጆች ሁሉ ከሰው ጀምሮ እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖንና በባሪያዎቹ ሁሉ ላይ ታምራትንና ድንቅን ሰደደ። ብዙ አሕዛብን መታ፣ ብርቶችንም ነገሥታት ገደለ። የአሞራውያንን ንጉሥ ሴዎንን፣ የባሳንንም ንጉሥ ዐግን፣ የከነዓንን ነገሥታት ሁሉ ገደለ። ርስት ምድራቸውንም ለሕዝቡ ለእስራኤል ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነው፣ መታሰቢያህም ለልጅ ልጅ ነው።
እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያጽናናልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸው አይናገሩም፣ እስትንፋስም በአፋቸው የለም። የሚሰሯቸው ሁሉ የሚታመኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑት። የአሮን ወገኖች ሆይ እግዚአብሔርን አመስግኑት። የሌዊ ወገኖች ሆይ እግዚአብሔርን አመስግኑት። እግዚአብሔርን የምትፈሩት ሆይ እግዚአብሔርን አመስግኑት። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። መዝሙር 135 ሃሌሉያ። እግዚአብሔርን አመስግኑ ቸር ነውና፣ ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ፣ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና፣ ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው፣ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊትን ያስገዛቸው፣ ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የገደለ፣ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ፣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘላለም ነውና። የኤርትራን ባሕር ፈጽሞ የከፈለ፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ፣ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባሕር ውስጥ የጣለ፣ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘላለም ነውና። ከዓለት ውሃን ያፈለቀ፣ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። ጽኑዓን ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን፣ ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን፣ ምሕረቱ ለዘላለም ነውና። ርስት ምድራቸውን፣ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት አድርጎ የሰጠ፣ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። መዝሙር 136 በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን። በአኻያ ዛፎቿ ላይ በገናዎቻችንን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ። አቤቱ በኢየሩሳሌም ቀን እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን የኤዶምን ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ ብፁዕ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው ብፁዕ ነው። መዝሙር 137 አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሁሉ ሰምተኸኛልና በመላእክት ፊት እዘምርልሃለሁ። በቤተ መቅደስህም እሰግዳለሁ። ስለ ምሕረትህና ስለ እውነትህም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁህ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት።
አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና በእግዚአብሔርም ምስጋና ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ከፍ ያለ ነውና፣ የተዋረዱትንም ይመለከታልና፣ ትዕቢተኛውንም ከሩቅ ያውቀዋል። በመከራ መካከል እንኳን ብሄድ አንተ ታድነኛለህ። በጠላቶች ቁጣ ላይ እጅህን ትዘረጋለህ፣ ቀኝህም ያድነኛል፣ እግዚአብሔርም ይበቀልልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። መዝሙር 138 አቤቱ ፈተንከኝ አወከኝም። አንተ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ሁሉ ከሩቅ ታስተውላለህ። ፍለጋዬንና መንገዴን አንተ ትመረምራለህ። መንገዶቼን ሁሉ አስቀድመህ አወክ፣ የአመፃ ቃል በአንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን ሁሉ አወክ። አንተ ፈጠርከኝ፣ እጅህንም በላይ አደረግ። እውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ አለ፣ ወደ ጥልቁም በወርድ አንተ በዚያ አለ። እንደ ንስርም ክንፍ ብወስድ እስከ ባሕር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል፣ ሌሊት በደስታዬ ብርሃን ይሆናል። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ ከእናቴ ማኅፀን ጀምሮ ተቀበልከኝ። በመፈራት የተደነቅህ ነህና፣ አቤቱ አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። በስውር የሠራኸው አጥንቴ ከአንተ አልተሰወረም፣ አካሌም ከምድር በታች ያልተሠራ አካሬም ዓይኖችህ አዩ። ሁሉም በመጽሐፍ ተጻፉ፣ በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድስ እንኳን አይኖርም። አቤቱ ወዳጆቼ በእኔ ዘንድ እጅግ የከበሩ ናቸው፣ ከቀደምቶቻቸውም እጅግ ጸኑ። ቈጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሣሁ፣ ገናም ከአንተ ጋር ነኝ። አቤቱ አንተ ኃጥአንን የምትገድል ከሆንክስ፣ የደም ሰዎች ሆይ ከኔ ፈቀቅ በሉ። በሐሳባቸው ይኰራሉና ከተሞቼንም በከንቱ ይወስዳቸዋል። አቤቱ የሚጠሉህን እኔ ጠላሁ አይደለሁምንም? ስለ ጠላቶችም አልጠፋሁምንም? ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትን፣ ፈትነኝ፣ መንገዶችንም እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙር 138 አቤቱ ፈተንከኝ አወከኝም። አንተ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ሁሉ ከሩቅ ታስተውላለህ። ፍለጋዬንና መንገዴን አንተ ትመረምራለህ። መንገዶቼን ሁሉ አስቀድመህ አወክ፣ የአመፃ ቃል በአንደበቴ እንደሌለ። አቤቱ አንተ እነሆ የቀድሞውንና የኋላውን ሁሉ አወክ። አንተ ፈጠርከኝ፣ እጅህንም በላይ አደረግ። እውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ አለ፣ ወደ ጥልቁም በወርድ አንተ በዚያ አለ። እንደ ንስርም ክንፍ ብወስድ እስከ ባሕር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል፣ ሌሊት በደስታዬ ብርሃን ይሆናል። ጨለማ በአንተ ዘንድ አይጨልምምና፣ ሌሊትም እንደ ቀን ታበራለችና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና፣ ከእናቴ ማኅፀን ጀምሮ ተቀበልከኝ። በመፈራት የተደነቅህ ነህና፣ አቤቱ አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። በስውር የሠራኸው አጥንቴ ከአንተ አልተሰወረም፣ አካሌም ከምድር በታች ያልተሠራ አካሬም ዓይኖችህ አዩ። ሁሉም በመጽሐፍ ተጻፉ፣ በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድስ እንኳን አይኖርም።
አቤቱ ወዳጆቼ በእኔ ዘንድ እጅግ የከበሩ ናቸው፣ ከቀደምቶቻቸውም እጅግ ጸኑ። ቆጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሳሁ፣ ገናም ከአንተ ጋር ነኝ። አቤቱ አንተ ኃጥአንን የምትገድል ከሆንክስ የደም ሰዎች ሆይ ከኔ ፈቀቅ በሉ። በሐሳባቸው ይኰራሉና ከተሞችንም በከንቱ ይወስዷቸዋል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምንም? ስለ ጠላቶችም አልጠፋሁምንም? ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትነኝ፣ መንገዶችንም እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙር 139 አቤቱ ከክፉ ሰው አድነኝ፣ ከአመፀኛ ሰውም ታደገኝ። ሁልጊዜ በልባቸው አመፃን የሚመክሩ ይገድሉኝ ዘንድ ይከቡኛል። ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእባብ መርዝ አለ። አቤቱ ከኃጥአን እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከአመፀኞች ሰዎች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮችም የወጥመድ ገመድን ዘረጉ፣ በመንገዴም እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልኩት። አቤቱ ጌታዬ፣ የድኅነቴ ኃይል፣ በጦርነት ቀን በራሴ ላይ ሆነ ሰወርከኝ። አቤቱ ጌታዬ፣ ከምኞቴ የተነሣ ለኃጢአተኞች አትስጠኝ። በላዬ ተማከሩ፣ እንዳይታበዩም አትተወኝ። የአሽክላቸው ራስ የከንፈራቸውም ክፋት ይድፈናቸው። የእሳት ፍም በላያቸው ይውደቅ፣ መቆም እንዳይችሉ በችግር ወደ ምድር ይውደቁ። ተናጋሪ ሰው በምድር ውስጥ አይጸናም። አመፀኛ ሰውን ክፋት ለጥፋት ታድኗለች። እግዚአብሔር ለድሆች ዳኝነትን ለችግረኞችም ፍርድን እንዲያደርግ አወቅሁ። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። መዝሙር 140 አቤቱ ወደ አንተ ጮኽኩ ስማኝ፣ ወደ አንተ ስጮኽም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ። እጆቼ የሰርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮችም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው። አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም። ዳግመኛም ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ። ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንኩ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙር 141 በቃሌ ወደ እግዚአብሔር ጮኽኩ፣ በቃሌ ወደ እግዚአብሔር ለመንኩ። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላይ ላይ ባለቀች ጊዜ አቤቱ መንገዴን አንተ ታውቃለህ። በምሄድባት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝንም አጣሁ። መሸሸጊያም የለኝም፣ ስለ ሰውነቴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ። በሕያዋን ምድር አንተ ድል ፋንታዬ ነህ አልኩ። እጅግ ተዋርጃለሁና ወደ ልመናዬ ተመልከት። በርትተውብኛልና ከከበቡኝ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 አቤቱ ጸሎቴን ስማ፣ በእውነትህም ልመናዬን አድምጥ። በጽድቅህም መልስልኝ።
ሕያው ሁሉ በፊትህ አይጸድቅምና ከባሪያ ጋር ወደ ክርክር አትግባ። ጠላት ነፍሴን ከቧታልና ሕይወቴንም በምድር ውስጥ አዋርዷታልና። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ። ሰውነቴ በላዬ አለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብኩ፣ ሥራህንም ሁሉ አነበብኩ። የእጅህንም ሥራ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነ ስማኝ፣ ሰውነቴ አልቃለች። ፊትህንም ከኔ አትመልስ፣ ወደ ጉድጓድም እንዲህም እንደሚወርዱ አልኩ። ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህንም በጽድቅ ምክር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው። እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝ መሸሸጊያዬ መጠጊያዬና አዳኜ መታመኛዬም እርሱን ታመንኩ። ሕዝቡንም ከእኔ በታች የሚያስገዛልኝ። አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድን ነው? ታስበው ዘንድስ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችህን ብልጭ አድርጋቸው፣ በትናቸውም። ፍላጾችህን ላካቸው፣ አስደንግጣቸውም። እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ፣ ከባዕድ ልጆችም እጅ። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያው ዳዊትን ከክፉ ጦር የሚያድነው እርሱ ነው። አፋቸውም ከንቱ ነገርን ከሚናገር ቀኛቸውም የአመፃ ቀኝ ከሆነ ከባዕድ ልጆች እጅ አድነኝ አስጥለኝም። ልጆቻቸው በጎልማስነታቸው እንደ አዲስ ተክል የሆኑ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸውም የሚበዙ፣ ላሞቻቸውም የሰቡ፣ ለቅጥራቸውም መፍረስ የሌለው የሚገባባቸውም የሌለ፣ በአደባባዮቹም ዋይታ የሌለባቸው፣ እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው። መዝሙር 144 አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። በየቀኑ ሁሉ አመሰግንሃለሁ፣ ለስምህም ለዘላለም ዓለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው፣ ለታላቅነቱም ዳርቻ የለውም። የልጅ ልጆች ሥራህን ያደንቃሉ፣ ኃይልህንም ይናገራሉ። የቅድስናህንም ክብር ታላቅነት ይናገራሉ፣ ታምራትህንም ያስረዳሉ። ኃይልህ ግሩም ነው ይላሉ፣ ግርማህንም ይነጋገራሉ፣ ብርታትህንም ያስረዳሉ። የቸርነትህን ብዛት መታሰቢያ ይናገራሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ይቅር ባይና መሐሪ ነው፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም በሥራ ሁሉ ላይ ነው። አቤቱ ፍጥረትህ ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል። ለመንግሥትህ ክብር ይገባል ይላሉ፣ ኃይልህንም ይነጋገራሉ።
ለሰው ልጆች ኃይልህን የመንግሥትህንም ክብር ታላቅነት ያስታውቁ ዘንድ መንግሥትህ የዘላለም ሁሉ መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል። እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል። አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በሥርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ፈቃዳቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል። አፌ እግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰውን ስሙን ያመሰግናል። መዝሙር 145 ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። በምኖርበት ዘመን መጠን ለአምላኬ ዘምራለሁ። ማዳን በማይችሉ በአለቆችና በሰው ልጆች አትታመኑ። ነፍሳቸው ትወጣለች፣ ወደ መሬትም ይመለሳሉ። ያንን ጊዜ ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይንና ምድርን ባሕርንም በእነርሱ ውስጥ ያለውንም ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉትም የሚፈርድላቸው ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታቸዋል። እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ድሀ አደጎችንና ባልቴቶችን ይቀበላቸዋል። የኀጥአንንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። መዝሙር 146 ሃሌሉያ። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችንም ምስጋና ማቅረብ ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራታል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቆሰለውን ይፈውሳል፣ ቁስላቸውንም ያደርቅላቸዋል። ከዋክብትንም በሙሉ ይቆጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳቸዋል፣ ኀጥአንን ግን እስከ ምድር ድረስ ያዋርዳቸዋል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማዩን በደመናት የሚሸፍን ለምድርም ዝናምን የሚያዘጋጅ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። የፈረስን ኃይል አይወድም፣ በሰውም ጉልበት ደስ አይለውም። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ደስ ይለዋል። መዝሙር 147 ሃሌሉያ። ኢየሩሳሌም ሆይ እግዚአብሔርን አመስግኝ፣ ጽዮንም ሆይ አምላክሽን አመስግኝ። የደጁሽን መወርወሪያ አጽንቷልና ልጆችሽንም በውስጥሽ ባርኳልና፣ ለወሰኖችሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ቃሉን ወደ ምድር ይልካል፣ ነገሩም እጅግ ፈጥኖ ይሮጣል። በረዶውን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል፣ ቅዝቃዜውንስ ማን ይቋቋማል? ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውሆችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱንም ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። መዝሙር 148 ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም ያመሰግኑታል። መላእክቱ ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል።
ፀሐይና ጨረቃ ያመሰግኑታል፣ ከዋክብትና ብርሃን ሁሉ ያመሰግኑታል። ሰማየ ሰማያት ከሰማያት በላይ ያለ ውሃም ያመሰግኑታል። የእግዚአብሔርንም ስም ያመሰግናሉ። እርሱ ብሏልና ሆኑ፣ እርሱ አዝዟልና ተፈጠሩ። ለዘላለም አቆማቸው፣ ትእዛዝን ሰጣቸው አላለፉምም። እባቦችና ጥልቆች ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮችና ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም የሚበሩ ወፎችም፣ የምድር ነገሥታት አሕዛብም ሁሉ፣ አለቆች፣ የምድርም ፈራጆች ሁሉ፣ ጎልማሶችና ደናግል፣ ሽማግሌዎችና ልጆች የእግዚአብሔርን ስም ያመሰግናሉ። ስሙ ብቻውን ከፍ ከፍ ብሏልና በሰማይና በምድር ያመሰግኑታል። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የጻድቃኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። መዝሙር 149 ሃሌሉያ። እግዚአብሔርን አዲስ ምስጋናን አመስግኑት፣ ምስጋናውም በጻድቃኑ ጉባኤ ነው። እስራኤል በፈጣሪው ደስ ይለዋል፣ የጽዮንም ልጆች በንጉሣቸው ሐሴትን ያደርጋሉ። ስሙን በደስታ ያመሰግናሉ፣ በከበሮና በበገና ይዘምሩለታል። እግዚአብሔር በሕዝቡ ደስ ብሎታልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ጻድቃን በክብሩ ይመካሉ፣ በመኝታቸውም ላይ ሐሴትን ያደርጋሉ። እግዚአብሔርን በጉሮሯቸው ያመሰግኑታል። ሁለት አፍ ያለውም ሰይፍ በእጁ ነው። በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ንጉሶቻቸውንም በእግር ብረት አለቆቻቸውንም በሰንሰለት ያስራቸው ዘንድ የተጻፈውን ፍርድ በእነሱ ላይ ያደርግ ዘንድ ይህች ክብር ለጻድቃኑ ሁሉ ናት። መዝሙር 150 እግዚአብሔርን በተቀደሱ ቦታዎች አመስግኑት፣ በኃይሉ ጽናት አመስግኑት፣ በከሃሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት፣ አውታር ባለው መሳሪያና በእንዚራ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ በጸናጽልና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።